ክብር ለአባታችን ይሁን እንዴት ዋላችሁ እንዴት አደራችሁ የእግዚአብሔር ስም ብሩክ ይሁን ዛሬም ከዚያ ከጭቆምንበት እንጀምራለን በለፈው ጊዜ የእግዚአብሔር መንግስት ለመተርጎም ወይም እንደ እግዚአብሔር ቃል የእግዚአብሔርን መንግስት ለመበየን ሞከራ አድርገናል ሁለቱን ትርጉሞች ተራ በተራ አይተናል የእግዚአብሔር መንግስት እግዚአብሔር ራሱ ነው የሚለው ነው ሌላው ደግሞ የዚህ የግዛቱ አጽናፍ የእግዚአብሔር መንግስት ሁሉን እንደሚገዛ በስፍራ ሁሉ እንደሚኖር ይህንን ተነጋግረን ነበር ዛሬ እንግዲህ ሶስተኛውን ነገር ነው የምንነጋገረው የአገዛዙ ህግ መርህ በሚል በሶስተኛ ደረጃ የእግዚአብሔር መንግስት ራሱ የአገዛዙ ህግ ነው የአገዛዙ መርህ ነው እርግጥ ነው ህግ ሲባል ብዙ ጊዜ አእምሯችን የሚወስደው ወይም የሚያውቀው በመጥፎ ጎኑ ነው ነገር ግን የእግዚአብሔር ህግ መንፈሳዊ ነው የእግዚአብሔርም ቃል ማለታችን ነው የእግዚአብሔርም አለም ስርዓት ማለታችን ነው የእግዚአብሔር ያገዛዙ መርህ የአምላክነቱና የአባትነቱ ህግ ወይም ህግ እግዚአብሔርም ማለታችን ነው ስለዚህ ያቅበት አምላክነቱን የፍቅር ህግ እንደማለት ነው ሌላ ነገር አይደለም ልክ ይሄ ለሰው የተሰጠው አድርግ አታድርግ በክፉ የምናቀው ህግ አይደለም የፈጣሪነቱ መንግስት ማለታችን ነው የእግዚአብሔር መንግስት የአገዛዙ መርህ ስንል የፈጣሪነቱ መንግስት የፍቅሩ ልጅ መንግስት በዚህ ሁሉ ልናየው እንችላለን ምህረትና እውነት ያካተተ በምህረትና በእውነት የተዋቀረ የእግዚአብሔር መንግስት ማለታችን ነው እንግዲህ የዚህ ዓለም ልጆች የዚህ ዓለም የሆነ ስርዓት እና ጥበብ አላቸው የዚህ ዓለም ልጆች እንደዚሁም የመንግስት ልጆች የመንግስት ስርዓት አላቸው የመንግስት ልጆች ስል የእግዚአብሔር ልጆች ማለት ነው የዚህ ዓለም ልጆች የዚህ ዓለም የሆነ ስርዓት ካላቸው የእግዚአብሔር ልጆች ደግሞ የእግዚአብሔር የሆነ ስርዓት አላቸው ማለት ነው በዚህ ሁኔታ የእግዚአብሔር መንግስት ህግ አለው ስርዓት አለው አካሄድ ያ ስርዓት የነፍስ አይደለም የእውቀት አይደለም ምድራዊ አይደለም ሰማያዊ ነው ለምሳሌ የዚህ ዓለም ልጆች የነፍስ ጭማቂ የሆነ ና ትምህርት አመራርና ስርዓት አላቸው በመንግስታቸው ውስጥ ማለት ነው ያ የነፍሳቸው ጭማቂ ነው ፖዘቲቭ ሊሆን ይችላል ኔጋቲቭ ሊሆን ይችላል ወይም መልካም ሊሆን ይችላል ከዛ ዛፍ ነውና የሚበሉት ዛፉ ሁለቱም ነገር ያለው ክፉና መልካም የሚያስታውቀው ዛፍ ነው ሰው የበላው መንፈሳዊ ሰው አይደለም ይሄ ፍጥረታዊው ሰው ወይም ሕያው ነፍስ የተባለው ሰው ከዛ ዛፍ በልቷልና ይሄ ከበላው ዛፍ ከአእምሮና ከነፍሱ ጭማቂ የሆነው ነገር ያወጣል መልካምም ያወጣል ክፉም ያወጣል ሁለቱም ግን በእርግጥ የሚጠፉ ናቸው ስለዚህ ዎርልድ ሲስተማል ወይም ደግሞ ስርዓተ አለም አለ ቸርች ሲስተም አለ ስርዓተ ማህበራት ማለት ነው እነዚህ የዓለም ልጆች ያላቸው ነገር ነው ይሄ በእርግጥ ቸርች ሲስተም መንፈሳዊ ይመስላል ነገር ግን አሳሪ ነው በራሱ መንፈሳዊ ይመስላል ነገር ግን አዲስ የተወለዱትን የሚገድል ስርዓት ነው የሄሮድስ መንፈስ ነው የተወለዱትን የሚገድል ማለት ነው እነዛ ህፃናት በመንፈስ ስላልነበሩ በመንፈስም ስላልጠነከሩ ብዙዎች አልቀዋል የክርስቶስ ክርስቶስን ግን አላገኘውም ሄሮድስ ምክንያቱም በመንፈስ የተወለደ የመንፈስ ልጅ ስለነበረ የቸርች ሲስተም በመንፈስ የተወለዱትን አያገኛቸውም በመንፈስ ያደጉትን አያገኛቸውም ስለዚህ የእግዚአብሔር መንግስት አገዛዝ አለው አመራር አለው ስርዓት አለው ያ ስርዓት የራሱ የእግዚአብሔር ዓለም ስርዓት ነው ስለዚህ የዚህ ዓለም ልጆች ለዚህ ትምህርት አለው ለስርዓታቸው ትምህርት አለው አንቀጽ አለው ደንብ አለው አሰራርና ባህል አለው እንደዚሁ ደግሞ የእግዚአብሔር ዓለም ስርዓት የአዲስ ዓለም ስርዓት ነው የእግዚአብሔር መንግስት ነው እርሱ ይሄ የእግዚአብሔር ዓለም ስርዓት ስንል ፐርሰን ማንነት ነው እንጂ ትምህርት አይደለም ልክ እንደ ዓለም እንደ ዓለም ልጆች ትምህርት አይደለም እውቀት አይደለም ስርዓትም ማለት ባዶ ስርዓት አይደለም ህይወት የሌለው ህይወት አልባ አይደለም እግዚአብሔርን የሚገልጥ እግዚአብሔርን ከፍ ከፍ የሚያደርግ የእግዚአብሔር ስርዓት ነው እርሱ ሱስ ክርስቶስ ነው የእግዚአብሔር አለም ስርዓት ስንል የተገለጠ የእግዚአብሔር ቃል ነው የተገለጠው የእግዚአብሔር ቃል ኢየሱስ ክርስቶስ ነው የተገለጠው የእግዚአብሔር ቃል ወገኖች መጽሐፍ ቅዱስ አይደለም ህግ አይደለም ነቢያት የጻፉት አይደለም ኤቨን ወንጌላውያን የጻፉትም አይደለም ያማ ስለ ክርስቶስ የሚናገር ነው መጽሐፍ ስለ እኔ ይናገራል ነው የሚለው ስለዚህ ስለ ክርስቶስ ይናገራል ስለ እግዚአብሔር ልጆች ይናገራል በብዙ ማስረጃ ስለ ኢየሱስ ክርስቶስ ይናገራል በብዙ ማስረጃ ስለ እግዚአብሔር ልጆች ስለ እግዚአብሔር ስራ እግዚአብሔር ስላለው ዓላማ መጽሐፍ ይናገራል እንጂ መጽሐፍማ ሕያዊ የእግዚአብሔር ቃል አይደለም እርሱ እርሱ በሰው ቃል ተጽፏል እርሱ በምቆቅልሽ ተጽፏል እርሱ በምሳሌ ተጽፏል እርሱ በመካከለኛ ነገር ተጽፏል እርሱ በድራማ መልክ ተጽፏል እርሱ በምልክት እና በመካከለኛ ነገር ተጽፏል ይሄ ሁሉ ማንን ያሳያል ስንል ክርስቶስ ጌታን ነው የሚያሳየው እንግዲህ በውስጥና በውጭ የተጻፈ መጽሐፍ እርሱ ነው ኢየሱስ ክርስቶስ ማለት ነው ይሄ የተገለጠ ህያው የሆነ የእግዚአብሔር ቃል ነው የእግዚአብሔር ቃል ልንገራጅ ፊደል አይደለም ጥበብንና ኃይልን ግን የሚገልጥ ነው መንፈስንና ኃይልን የሚገልጥ ነው እግዚአብሔርን የሚያወርድ ነው የላይኛውን መንግስት የሚያመጣ ነው የእግዚአብሔር ቃል ሕያው ኢየሱስ ክርስቶስ ማለት ነው እንግዲህ በመጽሐፍ እርሱን እናያለን በመጽሐፍ እያንዳንዳችንን እናያለን በአባቶች ታሪክ በአባቶች ህይወት በህይወታቸው በተሰራው ድንቅ ተአምር ምልክቶች ሁሉ ክርስቶስን እያንዳንዳችንን እናያለን ስለዚህ መጽሐፍ ስለ እኔ ይናገራሉ ነው የሚለው እና የህያው የእግዚአብሔር መጽሐፍ ጌታ ኢየሱስ ክርስቶስ ነው በውስጥና በኋላ የተጻፈ ይላል መጽሐፍ ራእይ ላይ ይሄ የሚከፈተው መጽሐፍ ማህተሙ የሚፈታለት መጽሐፍ በውስጥና በኋላ የተጻፈ ነው እና የተከፈተ ነው የተዘረጋ ነው ማህተሙ የተፈታለት ነው ማህተም እኮ ስልጣን ነው ማህተም ተቀባይነቱ ነው ማህተም እኮ አለቅነቱ ነው ማንኛውም ደብዳቤ አለቅነትና ስልጣንን ይገልጣል ማህተም ካለው ማለት ነው ስለዚህ የተከፈተ መጽሐፍ ያታናሽ መጽሐፍ ኢየሱስ ክርስቶስ ነው ይሄ ነው የእግዚአብሔር ዓለም ስርዓት የመንግስቱ ስርዓት ይሄ ነው የመንግስቱ ህገመንግስቱ መንግስቱ የእግዚአብሔር ህገ መንግስቱ ምንድን ነው ብንል ቃሉ ነው በመንፈስ የሚነገርና የሚገለጥ ህያው ቃል እርሱ ኢየሱስ ክርስቶስ ነው በዚህ ሁሉ እንግዲህ ማን ነው እንላለን የእግዚአብሔር ዓለም ንባብና ስርዓት ኢየሱስ ክርስቶስ ነው እርሱ ጌታ ነው ይሄ ሁሉ በማን ነው የሚነበበው አያችሁ ይሄ አዲሱ የእግዚአብሔር ዓለም ስርዓት የእግዚአብሔር ህያው ቃል በማን ነው የሚነበበው እንዴት ነው የሚጻፈው የት ነው የሚጻፈው አዲስ ኪዳን በልባቸውና በልቦናቸው ህጌን እጽፋለሁ ነው የሚለው ስለዚህ የእግዚአብሔር ቃል ህያው ቃል ኢየሱስ ክርስቶስ የአዲሱ ዓለም ስርዓት የእግዚአብሔር ዓለም ስርዓት ኢየሱስ ክርስቶስ የተጻፈው በልባችንና በልቦናችን ነው በፍጹም በወረቀት ወይም በብራና ላይ አይደለም ይህን በደንብ ነው ልናየው የምንችለው ኪቦርድም ላይ አይደለም በመጽሐፍ ቅዱስ አይደለም በመጽሐፍ ቅዱስ ትምህርት ቤት ላይብረሪዎች አይደለም ኢየሱስ ክርስቶስ የተጻፈው አዲስ ኪዳን የተጻፈ እነዚህ ሁሉ የጠቀስኳቸው ነገሮች አስፈላጊ ናቸው የላይብረሪ መጽሐፍ መጽሐፍ ቅዱስ ኪቦርዶች ወረቀት እነዚህ በምሎ አስፈላጊ ናቸው ነገር ግን ማንን ነው የሚነግሩት ማንን ነው ያሳዩን የመንግስቱን መርህ ነው የሚያሳየው የመንግስቱ መርህ ፐርሰን ነው ብያቸዋለሁ ኢየሱስ ክርስቶስ ነው ፊደል አይደለም መንፈስ ነው ይሄ ቃል መንፈስን ነፍስን ስጋን ጅማትን የሚወጋ ነው እርሱ በፍጹም ፊደል አይደለም ሄያው የእግዚአብሔር ቃል ነው እነዚህ ካልሆነ በእርግጥም ሺ ጊዜ ሺ የእግዚአብሔር ቃል ወረቀት አይደለም በወረቀትም አይጻፍም እና በእኛ ነው የሚጻፈው በአካሉ በእኛ ነው እግዚአብሔር ልጁን የሚጽፈው ስለዚህ እንደገና በእናንተ ክርስቶስ እስኪሳል ድረስ ምጥ ይዞኛል ነው የሚለው ጳውሎስ የእግዚአብሔር ዓላማ በእያንዳንዳችን ክርስቶስን መሳል ነው በእኔ ሁኔታ ልጅግዩን ሊገልጥ በወደደ ጊዜ እንደሚል ይሄ የእግዚአብሔር መውደድና ፈቃድ ነው እሱ ደግሞ ለአብያተ ክርስቲያናት የሚያምጣው ነገር ምንድን ነው ልጁን እንደገና በእያንዳንዱ እንዲቀረጽ እንዲሳል ይሄ ነው ምጡ ስለዚህ የእግዚአብሔር ሐሳብ ይሄ ከሆነ በእኛ ነው ክርስቶስ የሚሳለው መጽሐፍ ቅዱስ ከዳር እስከ ዳር የማወቅ ጉዳይ አይደለም ጥቅሶች ከዳር እስከ ዳር የማወቅ ጉዳይ አይደለም ነገር ግን በእነዚህ ሁሉ ክርስቶስ ተገልጦ በእኛ ሲሳልና ሲገለጥ በእርግጥም የመንግስቱ አገዛዝ በህይወታችን መጽሐፍ እና መተርጎም ተጀምረዋል ማለት ነው በህይወት መብራራት ተጀምረዋል ማለት ነው ስለዚህ አሁን የወረደ የህይወት የፍቅር ስርዓት ኢየሱስ ክርስቶስ ነው እርሱ ህይወት ነው እርሱ መንገድ ነው እርሱ ብርሃን ነው የእግዚአብሔርን ብርሃን ያበራ በሕይወታችን የእግዚአብሔርን ሕይወት ያመጣ ሕያው የእግዚአብሔር ቃል ስለዚህ ኢየሱስ ክርስቶስ ስንል የእግዚአብሔር ዓለም ስርዓት ነው እርሱ ጥበብ ነው እርሱ እውቀት ነው እርሱ ኃይል ነው እንዲህ ልናቀርበው ይገባል ፊደል አይደለም አይደለም የምትኖረውና የምትሆነው ህይወት ነው የአገዛዙ ስርዓት የመንግስቱ መርህ የምንኖረውና የምንሆነው ነው። ይሄ በዚህ መልክ ካልተረዳ ነው አሁንም ፊደል ነው የምንቆጥረው ሃይማኖት ነው የምንሆነው የሚሆንብን ስለዚህ የምትመላለሰው ምልልስ በእለት ኑሮ በእለት ህይወት የምንመላለሰው የህልውና ወይም ህልውና የሆነ እውነት ነው እውነት ይሄ ደጋግሜ ላለው እውነት ትምህርት አይደለም እውነት እውቀት አይደለም እውነት ህልውናዬ ነው የምኖርበት ኃይሌ ነው ማንነቴ ነው ከእኔ ወይም ከሁላችንም ውጭ አይደለም እውነት እውነት አንድ የምንቀበለው አንድ የምንጥለው አይደለም እውነት የምንኖረው ነው እውነት ህይወት ነው እውነት ቃል ስጋ ሆነ ነው የሚለው እንጂ ፊደል ሆነ አይለም ቃል መጽሐፍ አልሆነም አያችሁ ቃል ትምህርት አልሆነም ቃል አንቀጽ አይደለም ቃል ዶግማ አይደለም ቃል ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ በእኛ ሲያድር ደግሞ ትምህርት አይደለም አሁንም በኛ በእኛ ሲያድር ጥቅሶች አሉ የተብራሩ ጥቅሶች በደንብ የተሸመደዱ ጥቅሶች አይደለም ስጋ ሆነ አካል አገኘ ህያ ሆነ የምንኖረው ነው ማለት ስለዚህ ይሄ ከኔ ውጭ ከኔ ውጭ የሚንጎማለል ከእኔ ውጭ የሚመላለስ የእግዚአብሔር ቃል የእኔ ጄኔራል አይደለም ከእኔ ውጭ ያለ ልክ አንዳንዴ እንደዛ ይታየናል ኢየሱስ ክርስቶስ ከእኛ ውጭ ለምሳሌ ኢየሱስ ክርስቶስ በአካል ይመጣል ወደ መካከለኛው መቅደስ በሚሰራ መቅደስ በመካከለኛ መስራቅ በሚሰራ መቅደስ ውስጥ ክርስቶስ መጥቶ ይኖራል መጀመሪያ አውሬው ይገባል ከዛ በኋላ እሱን ያስወጣና እርሱ ይገባል ከዛ እኛ ወደዛ እንሄዳለን ያኔ እንግዲህ ከፊታችን የሚንጎንጎንለን ጀነራል ነው ማለት ነው ከፊታችን የሚሄድ መሪ ነው ማለት ነው ኢየሱስ ክርስቶስ እንደሱ አይደለም ይሄ እግዚአብሔር ስርዓት አይደለም ከኔ በፊት ወይም ከኔ ፊት ለፊት የሚሄድ ጋርዳ አይደለም ኢየሱስ ክርስቶስ ኢየሱስ ክርስቶስ በደሜ ውስጥ በነፍሴ ውስጥ በመንፈሴ ውስጥ በሁለንተናዬ ውስጥ ያለ የእግዚአብሔር ህይወት ነው ኃይል ነው የእግዚአብሔር ቃል ነው በእርሱ ሕያዋንን ባለፈ እንዳልነው በእርሱ እንንቀሳቀሳለን እንኖራለን ከኛ ውጭ አይደለም ከኛ ሩቅ አይደለም ስለዚህ የሆነ ፊዚካል ፐርሰን አይደለም የአገዛዙ መርህ ስንል ህይወት ነው የእግዚአብሔር መንግስት በአንተ የሚሰራና የሚያልቅ ወይም በእኛ የሚሰራና የሚያልቅ ነው የእግዚአብሔር መንግስት የተጀመረ ነው የእግዚአብሔር መንግስት የእግዚአብሔር እና ሙሉ ቤት ወይም የክብሩ ቤት የሚሆኑ እሱ ነው የእግዚአብሔር ዓለም ስርዓት እግዚአብሔር የወረደበት ስርዓት የገለጠበት ስርዓት እግዚአብሔር የተናገረበት እኔ እንዲህ ነኝ ያለበት ስርዓት የእግዚአብሔር ዓለም ስርዓት ልጁ ኢየሱስ ክርስቶስ ነው ልጁ ኢየሱስ ክርስቶስ የገዛዙ የአገዛዙ መርህ ነው የመንግስቱ መርህ ነው አባትነቱን የገለጠ ነው አምላክነትን የገለጠ ነው የፍቅሩ ልጅ መንግስት ያ የአባትነቱ አለም ስርዓት ነው እግዚአብሔር የተመሰገነ ስለዚህ እኔና እናንተ በእውነት ነው ምላች የዙፋኑ ስፍራ ነው ረገጫ ነን የክብሩ ቤት ነን ምክንያቱም የክብሬን ቤት አከብራለሁ የእግሬን ስፍራ አከብራለሁ ሲል ከህዝቡ ውጭ አይደለም ወደ ጽዮን ነው እግሮቹን የሚያሳርፈው ወደ ጽዮን ነው ገብቶ የሚወጣው እርሷ እልፍኙ ናት ስለዚህ በእርሷ ይወጣል በእርሷ ይገባል ምክንያቱም በእናንተ እኖራለሁ በእናንተ እመላለሳለሁ ወይም በእናንተ ወጣለሁ እገባለሁ ይሄ የእግዚአብሔር አሰራር ነው ስለዚህ የክብሩ መኖሪያ ቤት ነው በአባቴ ቤት ብዙ መኖሪያ አለ አባቱ ቤት አንድ ነው መኖሪያዎች ብዙ ናቸው የአንድ ቤት ኢየሱስ ክርስቶስ ነው ያ የዛ ቤት ስርዓት የሰለሞኑ መንግስት የልጆቹ አያያዝ የማዕዱ ሁኔታ የመንግስቱ ስርዓት ሎሌዎቹ ባለሟሎቹ ብዙ አይነት ስርዓት ነበረው ሰለሞን በዚያ ቤት በሰለሞን ቤት በሰለሞን መንግስት ህግና ስርዓት ነበረ አሰራር ነበረ የእግዚአብሔር ቤት ማን ነው በእውነት የእግዚአብሔር ቤት ቁስ ነው የእግዚአብሔር ቤት የሆነ ጣራና ግድግዳ ያለው ነው የእግዚአብሔር ቤት በአባቴ ቤት ብዙ መኖሪያ አለ ስለዚህ የአባቱ ቤት ክርስቶስ ነው በእርሱ ግን ብዙ መኖሪያዎች አሉ እነዛም እያንዳንዳችንን ስለዚህ ይሄ እግዚአብሔር በእኛ ውስጥ የሚኖር ከሆነ እኛ የእግዚአብሔር ከሆንን ቤቱ ከሆንም ወገኖች ማን የሚነካን ማን ነው ቤት ሊያፈርስ የሚችል እርሱ ይፈርሳል ነው የሚለው ስለዚህ የእግዚአብሔር መንግስት እንዲህ ላንብብላችሁ በእርግጥ ከዚህ በፊትም አንብቢያ የእግዚአብሔር መንግስትም ትርጉም ነው ብያቸዋለው ሮሜ ምዕራፍ 14 ቁጥር 17 አንድ ቁጥር ከዛ ጋር ጨምረን እናነባለን ምንድን ነው የሚለው የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታናት ይሄ ስርዓቷ ነው ይሄ መርኋ ነው የመንግስቱ አገዛዝ ይሄ ነው የእግዚአብሔር መንግስት የእግዚአብሔር መንግስት አገዛዝ ነው የእግዚአብሔር መንግስት የእግዚአብሔር መንግስት አመራር ነው ስርዓቱ ነው ህጉ ነው እንግዲህ ምንድን ነው ህጉ ስንል የእግዚአብሔር መንግስት ጽድቅ ነው የእግዚአብሔር መንግስት ሰላም ነው የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ ነውት እንጂ መብልና መጠጥ አይደለችም ይላል ይሄ እንደገና እንደዚህ አድርጎ ለክርስቶስ የሚገዛ የእግዚአብሔርን ደስታ ይቅርታ እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው ይላል ስለዚህ ሁለት ነ እግዚአብሔርን ደስ ያሰኛል በሰውም ዘንድ ደግሞ የተመሰገነ ነው ይሄ የእግዚአብሔር ዓለም ስርዓት ነው የሚገርም ነው የእግዚአብሔር መንግስት ወደ ጎንና ወደ ላይ ነው ማለት ነው እግዚአብሔርን ደስ ያሰኛል እንዴት አይነት ሰው በእግዚአብሔር ጽድቅ ሰላምና በመንፈስ ቅዱስ በሆነ ደስታ የሚኖር እርሱ በእግዚአብሔር መንግስት መርህና ስርዓት አዲሱ ዓለም ስርዓት ይኖራል መብልና መጠጥ ጉዳዩ አይደለችም በዚህ ዓለም ልጆች ስርዓት የታሰረ አይደለም ታዲያ እንዲህ አይነት ሰው ምን ሁለት አቅጣጫ ይኖራል አንደኛ እግዚአብሔርን ደስ ያሰኛል ሁለተኛው ደግሞ በሰውም ዘንድ የተመሰገነ ነው ስለዚህ የእግዚአብሔር መንግስት የእግዚአብሔር ዓለም ስርዓት ነው ስንል ወደ ላይ የምንኖረውና ወደ ጎን የምንኖረው ነው ማለት ነው ስለዚህ ጳውሎስ በሰውም በእግዚአብሔርም ፊት በጎ ህሊና እንዲኖረኝ አለ በሰውም በእግዚአብሔርም ፊት በጎ ህሊና ወገኖች ከእግዚአብሔር ጋር በትክክል ስንኖር ወደ ጎን ከሰዎች ጋር ደግሞ በትክክል እንኖራለን ይሄ በደንብ ሊገባን ያስፈልጋል ከእግዚአብሔር ጋር ኖሮ ከሰው ጋር ሊጣላ አይችልም እግዚአብሔርን ደስ አሰኝቶ ወይም ደግሞ ለእግዚአብሔር መልካም ሆኖ ለሰው ክፉ ሊሆን በፍጹም አይችልም ያ ያ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ያዳኛ አያችሁ ሁለት ነው ይሄ ሰውዬ ወደ ላይ እግዚአብሔርን አይፈራም ወደ ጎንም ሰውን አይፍርም ስለዚህ የእግዚአብሔር ሰው በእግዚአብሔር መርህና በእግዚአብሔር ዓለም ስርዓት ሲኖር ወደ ላይ ይኖሯልና ወደ ጎን ይኖራል ይች ጽድቅ ናት ይች ቅድስና ናት እግዚአብሔርን መምሰል በሰውም በእግዚአብሔርን ፊት የምንኖረው ኑሮ የእግዚአብሔር መንግሥት ሐሳብ ነው ስለዚህ ማንንም አይደግፍም በአመፅ ለሚኖሩ በአጥያት ለሚኖሩ በክፋት ለሚኖሩ እና ለሚመላለሱ ሰዎች ይሄ አይደግፍም የእግዚአብሔር ዓለም ስርዓት አይደግፋቸውም የእግዚአብሔር ዓለም ስርዓት አንድ ጊዜ ልድገም ወደ ላይም ወደ ጎን መኖር ነው ከዚህ ውጭ የእግዚአብሔር ዓለም ስርዓት የለም ስለዚህ የእግዚአብሔርን መንግስት መርህ ወይም ስርዓት ማንነት ስታውቁ ኢየሱስ ግለሰብ እንዳይደለ ታውቃለ ክርስቶስ ግለሰብ አይደለም በእናንተ የሚኖር የእግዚአብሔር ህይወት ነው በእናንተ የሚኖር አዲስ አለም ስርዓት ነው የእግዚአብሔር ዓለም ስርዓት ነው የሰው ዓለም እንልለ እንዲ የሰይጣን ዓለም የስጋ ዓለም እንልለ እግዚአብሔር አለው ዓለም አለው ስ አስተዳደሩ ስርዓቱ ህይወቱ ማለት ነው የዛ ዓለም ስርዓት እንግዲህ ይህንን በህይወታችን ከመሠረትን የሰማይ ነው የሚኖረው ማለት ነው የሰማይ መንግስት የመንግስት ሰማያት ህይወት ነው ስርዓትና ማንነት ነው እርሱ በህይወታችን ሲገለጥ ማለት ነው የእግዚአብሔር መንግስት መርህ ወይም የእግዚአብሔር መንግስት ስርዓት ማንነቱ ኢየሱስ ክርስቶስ ነው ብለን ካረጋገጥን እርሱ ደግሞ ህይወት ነው ግለሰብ አይደለም በአንድ ቦታ ያለ ከዕለታት አንድ ቀን የሚመጣ አይደለም አሁን በህይወቴ የክብር ተስፋ ነው አሁን በህይወቴ ክብር የሚይዝበት የክብር ተስፋ ነው እርሱ መጥቷል የእግዚአብሔር ምስጢር መጥቷል እና የሰማይ ወይም የመንግስት ሰማያት ህይወት ነው ማለት ሰማያትና የሰማይ ስርዓትና ማንነት ነው ማለት ለምሳሌ አንድ ነገር ልበልስ ገብርኤል የሚል ብዙ ጊዜ እንሰማረ ገብርኤል ዳንኤል ምን አለ መጀመሪያ ያየሁት ሰው ገብርኤል ይላል ገብርኤል ብስራት ነው እንበል የምስራች ነው እንበል ገብርኤል መልእክት ነው ገብርኤል መልእክተኛ ነው የሰማዩን ነገር ወይም ነገረ ሰማይን ወደ ምድር የሚያመጣ ነው ገብርኤል ለምን እንዲህ አላየውም አንድ ፊዚካል ገብርኤል ክንፍ ያለው መልከ መልካም የሆነ መልአክ ከማስብ ገብርኤል ማለት ብስራት ነው ልክት ነው መላእክት ነው መልክተኛ ነው ነገረ ሰማይን ወደ ምድር የሚያወርድ የእግዚአብሔር መልክተኛ ነው ብር አያችሁ ፍጥረታዊ አካል ፍጥረታዊ ክንፍ የሌለው የእሳት ነበላ በአል ነው ብል ከህይወቴ ጋር ነው የሚገናኘው ገብርኤልን የሚፈልገው ለዚህ ነው ገብርኤል ከፊቴ የሚሄድ የሆነ ፐርሰን አይደለም ወይም ግለሰብ ነገር ግን ገብርኤል ነገረ መለኮትን ነገረ ሰማይን በህይወቴ የሚያመጣ መልእክት የሚያመጣ ነው በማርያም ላይ ፅንስ እንዳመጣ ማለት ስለ ፅንስ እንዳወጀ እንደተናገረ ለዳንኤል ብዙ መልክቶች እንደነገረው እንዲሁ ኢየሱስ ክርስቶስ የእግዚአብሔር ቃል ነው ሰማይን ያወረደ ነው የማይታየውን እግዚአብሔር የለጠ እውነት ነው ህይወት ነው ብርሃን ነው ፍቅር ነው ማዳን ነው ኃይል ነው የእግዚአብሔር ክንድ ነው የእግዚአብሔር ጽድቅ ነው የእግዚአብሔር ደስታ ነው ኢየሱስ ይሄ ነው መርህ ፍጻሜ የሌለው ሰላም ነው ፍጻሜ የሌለው በረከትና ብልጽግና ነው ሁለን የእግዚአብሔር ሁለንተና ያሳየ እርሱ የእግዚአብሔር ዓለም ስርዓት ነው የእግዚአብሔር መንግስት ያገዛዙ መርህ ነው የመለኮት ሙላት በሰውነት የገለጠ ነው ሙላት አባትነት ልጅነትና ህያው እውነት መንፈስ ይህንን የመለኮት ሙላት በሰውነት የገለጠ የእግዚአብሔር ዓለም ስርዓት ያገዛዙ መርህ ኢየሱስ ክርስቶስ ነው እርሱ በሕይወታችን ንጉሥ ነው እርሱ በሕይወታችን ጌታ ነው እርሱ በሕይወታችን ሁለንተናችን ነው ህልውናችን ነው ከእኛ ውጭ የምንጠብቀው ግለሰብ አይደለም አሁን የምንኖረው ነው አሁን የምንንቀሳቀስበት ነው አሁን ህልውና ነው አሁን እስትንፋስ በሉት አሁን የደማችሁ ዝውውር በሉት በእርሱ መኖር ስለምንኖር እርሱ ስላለ ስለምንኖር እንደሁሉን ያዳነበት ኢየሱስ ክርስቶስ አያቸው ሁሉን ያዳነበት ሁሉን የገለጠበት ሁሉን የፈጠረበት የእግዚአብሔር ዓለም ስርዓት ሁሉን ደግሞ የሚጠቀልልበት በመጨረሻ የእግዚአብሔር ዓለም ስርዓት ትእዛዙ መርህ ይህ ክርስቶስ ነው በነገር ሁሉ መካከለኛ የምናደርገው የህልውናችን ህግ የሆነው ስለዚህ ነገር ሁሉ የሚታደስበት የእግዚአብሔር ዓለም ስርዓት ብዙ መኖሪያዎች ያሉበት የአባቱ ቤት ኢየሱስ ክርስቶስ የአባቱ ልጅ ወይም የአባቱ ልጅነት የኩ አምላክ የጌታው ጌታ አያችሁ እግዚአብሔር ይመስገን አባቱ የታየበት አባቱ የወረደበት አባቱ የተገለጠበት አለፈ ብያለሁ እግዚአብሔርን ያየው ማንም የለም ከእግዚአብሔር ባህሪ አንዱ አለመታየት ነው እግዚአብሔር ፎርም የለውም እግዚአብሔር ቅርጽ የለውም በኢማጂኔሽናችን በሐሳባችን የሳልነው እንጂ እግዚአብሔር ቅርጽ የለውም በእርግጥ ጆሮን የፈጠረ ይሰማል አይን የፈጠረ ያያል እግዚአብሔር እጅ አለው ምድር ምድር የእግሩ መረገጫ ናት ይላል እንደዚህ አይነት በእነዚህ በቃላት የተገለጡ እግዚአብሔር አእምሯችን ምን አደረገ አካል ሰራ አካል ሰራና እግዚአብሔር በአንድ ዙፋን ላይ አስቀመጥ ነው እግዚአብሔር መንፈስ ነው መንፈስ ቅርጽ የለውም ነገር ግን በቅርጽ ይገለጣል እግዚአብሔር በአካል ይገለጣል በመጨረሻ ግን እግዚአብሔር በልጁን የተገለጠው በመላእክት ምሳሌ በተለያየ ነገር እግዚአብሔር ተገልጧል ማንንም አላዳነም ና ለማንም አልሆነም ና አሁን ግን ያ የማይታየው ባህሪ ያ ቅርጽ የሌለው እግዚአብሔር ያ በዓለም ሁሉ በፍጥረት ሁሉ ያለው መንፈስ የሆነው እግዚአብሔር በተወሰነ እኛን በሚመስል አካል ተገለጠ በባሪያ መልክ በሰው ምሳሌ ተገልጧል ይሄ ምስጢር ነው ወገኖች ይሄ ስርዓት ነው የእግዚአብሔር ስርዓትና የእግዚአብሔር አደራረግ ነው የእግዚአብሔር ሁለንተና ነው እግዚአብሔር የተመሰገነ ይሁን የእግዚአብሔርን መንግስት መርህ በዚህ ነው ልናየው የሚገባው የእግዚአብሔር መንግስት መርህ ገና የሚመጣ የሚያስተዳደርበት ዛሬ ልክ ሰዎች እንደሚጣሉበት ህገ መንግስት ሆን አንድ ወረቀት ላይ ያለ ከሰው በላይ የሚያዩት ሰዎች ይገርመኛል አሁን የሀገራችን ህገ መንግስት ከሰው በላይ የሚታይ ሰው ከህግ በላይ ነው ህግ ስለ ሰው ነው የተፈጠረው ብዙ ምንም ነገር ሊሆን ይችላል ሰውን የሚያክል ግን አይገኝም ሰው ከእግዚአብሔር ቀጥሎ ነው ሰው እንዴት መመላለስ እንዳለበት በአንድ ሀገር እንዴት ወጣት እንዴት መግባት እንዳለበት በወረቀት ላይ የሰፈረ ሰው ያሰፈረው ነገር አለ ከሰው ግን በፍጹም አይበልጥም ህገ መንግሥት የሰው አገልጋይ ነው እንደዚሁ እግዚአብሔር የሆነ ህግ የሆነ ዶክመንት ያመጣል ማለት አይደለም ያ ቢሆን እንኳ የእግዚአብሔር ዶክመንት ኢየሱስ ክርስቶስ ነው የእግዚአብሔር ህገ መንግስት ኢየሱስ ክርስቶስ ነው ያውቃል በአእምሯችንና በልባችን የተጻፈ ይሄ ነው የአገዛዙ መርህ ይሄ ነው የእግዚአብሔር መንግስት ስርዓትና አሰራር እግዚአብሔር የተመሰገነ ይሁን አራተኛው ትርጉም ቀርቶናል በሌላ ጊዜ አለው። እርሱም የእግዚአብሔር መንግስት ካህናትና ነገስታት ነው የሚል አሁን ዛሬ በሳ ኢየሱስ ክርስቶስ የእግዚአብሔር መንግስት መርህ ነው አራት ቅርንጫፍ አለው ማለት አይደለም ነገር ግን እንዲገባንና እንድንረዳው ያህል ነው እግዚአብሔር የእግዚአብሔር መንግስት ነው እግዚአብሔር መንግስት እግዚአብሔር ነው ስንል ሁለት እንዳይደሉ ለማሳየት ነው እንደገና ደግሞ የእግዚአብሔር መንግስት የሚገዛው ሁሉ ነው ግዛቱ ነው የእግዚአብሔር መንግስት ግዛት ነው አገዛዝ ሲኖር የሚገዛው ደግሞ አለ ስለዚህ አጽናፈ አለሙን የሚገዛ የእግዚአብሔር መንግስት እንደሆነ ዛሬ ደግሞ የአገዛዙ መህር መርህ የእግዚአብሔር ቃል እንደሆነ ህያው የእግዚአብሔር ቃል እንደሆነ ያም ህያው የእግዚአብሔር ቃል ኢየሱስ ክርስቶስ እንደሆነ በአራተኛ ደረጃ ካህናትና ነገስታት የእግዚአብሔር መንግስት ነው ስንል አራት መንግስት እንዳለ ለማሳየት አይደለም ነገር ግን በዝርዝር እንድንረዳውና በህይወታችን እንድናቀርበው ነው ከኛ ውጭ አይደለም የእግዚአብሔር መንግስት ከእግዚአብሔር ውጭ አይደለም የእግዚአብሔር መንግስት እግዚአብሔር ከሚያደርገው በረከት ከሚገልጠው መልካምነቱ ውጭ አይደለም የእግዚአብሔር መንግስት በመጠባበቅ የሚመጣ አይደለም የእግዚአብሔር መንግስት እዛ እዚ የሚሉት ፊዚካል የሆነ ነገር ነገር አይደለም የእግዚአብሔር መንግስት መብልና መጠጥ አይደለም የእግዚአብሔር መንግስት ለማለት ነው እግዚአብሔር የተመሰገነ ይሁኑ ስለዚህ የሰማይ መንግስት ህይወቴ ነው የእግዚአብሔር መንግስት ኑሮይ ነው እግዚአብሔር በህይወቴ ከገለጠውና መረዳት ካመጣ ስጋን ይለብስ ዘንድ እጸል እግዚአብሔር በህይወቴ ይህን ያደርግ ዘንድ አምናለው ለዚህ ነው የምንማረው ወገኖች እግዚአብሔር ህይወት ያለበት ትምህርት የምንማረው ለምንድን ነው ብትሉ እግዚአብሔር ለትምህርታች ለተማር ነው ትምህርት ለገለጠው ቃል ስጋን እንዲያለብስ ነው አካል እንዲያገኝ ነው ምክንያቱም የምበላው ነው ስጋ የሚሆነው ፕሮቲን ስበላ ሰውነቴ የሚወስደው ያንን ነው ስለዚህ የእግዚአብሔርን ቃል ስበላው ህይወቴ እንዲሆን ነው ኑሮዬና ማንነቴ እንዲሆን ነው ይሄ ትልቅ ጭንቅላት እንዲኖረኝ አይደለም ለማስተማር ያህል ለማገልገል ያህል ለማወቅ አይደለም ነገር ግን በእኔም በሌላውም የእግዚአብሔር ቃል በሁለት በኩል የተሳለ ነው አይደለም የሚለው ወደ እኔም ወደ እናንተም የእግዚአብሔር ቃል እንዲፈጸም ነው ስለዚህ ተምረናል የእግዚአብሔር ስም ብሩክ ይሁን እግዚአብሔር ይበርካችሁ እንደገና እስካያችሁ እንደገና እስክንገናኝ ድረስ የእግዚአብሔር እጅ በእናንተ ላይ ትሁን በኢየሱስ ክርስቶስ ስም አሜን